አርዕስተ ዜና። በትግራይ ክልል ከ445000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ የሰብአዊ እርዳታ ቁሳቁስ መሰራጨቱ ተገለጸ። የትምህርት ሚኒስቴር አካሄድኩት ባለው የዳሰሳ ጥናት በበርካታ ዩኒቨርሲቲዎች ከ30% በላይ መምህራን እንደማያስፈልጉ መታወቁን ሚኒስቴሩ ገለጸ። ዲያስፖራው በሀገራዊ ምክክር የሚሳተፍበት መንገድ ይፈጠራል ሲሉ ፕሮፌሰር መስፍን አርያ ተናገሩ። ሰሊጥ ከሀገር ውስጥ የሚገዙበት ዋጋ በእጅጉ በመጨመሩ ከዓለም ገበያ በላይ የተሸጠ መሆኑን ላኪዎች ገለጹ። ሰላም ጤና ይስጥልን፣ እንደምናላችሁ። ከኢትዮጵያ ሪፖርተር የሰዓቱ ዜና ተጀምሯል። አንዋር አባቢ ነኝ፣ አብራችሁን ቆዩ። ካሳለፍነው ሳምንት ጀምሮ የሰሊጥ ገበያ ዋጋ ጣሪያ ገደብ ከኢትዮጵያ ምርት ገበያ በመነሳቱ ሳቢያ ላኪዎች ሰሊጥ ከሀገር ውስጥ የሚገዙበት ዋጋ በእጅጉ በመጨመሩ ከዓለም ገበያ በላይ የተሸጠ መሆኑን ተናግረዋል። ህዳር 12 ቀን 2015 ዓ.ም ጀምሮ የንግድና ቀጠናዊ ትስስር ሚኒስቴር በወሰነው መሰረት በምርት ገበያ አማካኝነት ይወጣ የነበረው የግብይት ዋጋ ጣሪያ የተነሳ ሲሆን ላኪዎችም በገበያው አቅርቦትና ፍላጎት መሰረት በገበያ ዋጋ እንዲገበያዩ ትዕዛዝ ሰጥቷል። ሆኖም በጊዜው በምርት ገበያ የአንድ ኩንታል ሰሊጥ የመጨረሻ ዋጋ 8870 ብር ድረስ ይሸጥ የነበረ ሲሆን በአሁን ጊዜም በምርት ገበያው እስከ 11138 ብር ደርሷል። እንደ ኢትዮጵያ ጥራጥሬ የቅባት እህሎችና ቅመማ ቅመም ላኪዎች ማህበር ኃላፊዎች ገለጻ ከምርት ገበያ ውጭ የሚካሄደው ግብይት እጅግ ከፍ ብሎ ከዓለም ገበያ በላይ በሆነ ዋጋ እየተሸጠ ነው። የማህበሩ ምክትል ፕሬዚዳንት አቶ ኢዳው አብዲ ለሪፖርተር እንደገለጹት በዓለም ገበያ ዋጋ ለውጥ ካለመኖሩ በላይ እንዲያውም ቅናሽ ታይቷል። ነጋዴው ያለ አግባብ ውድድርና ክምችት ውስጥ ነው ያለው። ይህ የሀገር ውስጥ ምርት በማከማቸት ሊገኝ የሚገባውን የውጭ ምንዛሬ ማሳጣት ነው ሲሉ አቶ ኢዳዋን ተናግረዋል። የንግድና ቀጠናዊ ትስስር ሚኒስቴርና ሌሎች የሚመለከታቸው አካላት ከነጋዴዎች ጋር በመሆን ያቋቋሙት ዋጋ አውጭ ቦርድ አባል የሆኑት አቶ ኢዶ በአቅርቦትና በፍላጎት መመጣጠን መሰረት ዋጋ ሁልጊዜም በገበያ መመራትና ከመንግስት በኩል የዋጋ ጣሪያ መቅረብ እንዳልነበረበት ገልጸው አሁን ግን መንግስት የዋጋ ጣሪያውን ሲያነሳ ዓለም አቀፍ ፍላጎቱ ብዙም ባልጨመረበት ሁኔታ በነጋዴዎች ፍላጎት ብቻ ዋጋው እንዲህ መወደድ አልነበረበትም ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር በሳምንቱ በሚያወጣው የዓለም ዋጋን ያገናዘበ የምርት ዋጋ ማነጻጸሪያ መሰረት የሰሊጥ ዋጋ በኩንታል ከ1600 እስከ 1700 ዶላር የሚሸጥ ሲሆን ይህም ከ165 ዶላር ያልዘለለ ነው። በኢትዮጵያም ዋጋው በኩንታል ከ8500 ብር ሊበልጥ እንደማይችልና የዓለም ዋጋ ይህ በሆነበት ሁኔታ በሀገር ውስጥ ግን ላኪዎች በኩንታል የሚገዙበት ከ2000 ብር በላይ እየከሰሩ መሆኑን ነው የተናገሩት። የትምህርት ሚኒስቴር አካሄድኩት ባለው የዳሰሳ ጥናት በበርካታ ዩኒቨርሲቲዎች ውስጥ ከ30% በላይ መምህራን እንደማያስፈልጉ መታወቁን ሚኒስትሩ ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተቋማቸውን የ2015 ዓ.ም ሩብ ዓመት አፈጻጸም ማክሰኞ ህዳር 30 ቀን 2015 ዓ.ም ለፓርላማ ሲያቀርቡ ዩኒቨርሲቲዎች በአማካኝ በሴሚስተር 4 ኮርስ ወይም 12 ክፍለ ጊዜ መያዝ እንዳለባቸው ቢጠበቅባቸውም ብዙዎቹ መምህራን ግን በሴሚስተር 1 ኮርስ አስተምረው የሙሉ ጊዜ መምህራን ተብለው እንደሚጠሩ ተናግረዋል። በዚህም የተነሳ ዩኒቨርሲቲዎች ራስ ገዝ መሆን ከበጀታቸው ጋር አብሮ ሊሄድ የሚችል የመምህራን ቁጥር በመያዝ በልካቸው ሊራመዱ እንደሚገባ ሚኒስቴሩ ገልጿል። በተጨማሪም ዩኒቨርሲቲዎች ከሌሎች የገንዘብ ምንጮች በሚያገኟቸው ገቢዎች ተወዳዳሪና ተመራጭ የትምህርት ተቋም የሚያደርጓቸው ጉዳዮች ላይ እንደሚያተኩሩ፣ ውድድሩን መሰረት አድርገው ለመምህራኖቻቸው የተሻለ ደሞዝ ሊከፍሉ እንደሚችሉ አስረድተዋል። በአሁኑ ጊዜ የተሻለ የደሞዝ ክፍያ መፈጸም ምንም አይነት ጥያቄ የሌለው ጉዳይ ቢሆንም ባለው ሀገራዊ ሁኔታ የመንግስት ዩኒቨርሲቲዎች በሲቪል ሰርቪስ ሕጉ እስክትገዙ ድረስ በመንግስት ደሞዝ ሊጨምር ቢል ጭማሪው ለዩኒቨርሲቲዎች ብቻ ሳይሆን ለሁሉም ተቋም መጨመር ስላለበት ይህ የማይቻል ጉዳይ ነው ብለዋል። ሀገሪቱ አሁን ካለችበት የጦርነት ድባብ ውስጥ ወጥታ የደሞዝ ጉዳይ በድጋሚ ታይቶ እንዲታሰብና መምህራን የተከበሩ እንዲሆኑ እናደርጋለን። መምህር የተማሪዎች ወላጆች ጓሮ ውስጥ ተከራይቶ እየኖረ መምህር ተከብሮ ይኖር ማለት ከባድ በመሆኑ መስተካከል እንዳለበትም ጠቁመዋል። የዩኒቨርሲቲ መምህራንን ከጥቂት ወራት በፊት የተለያዩ ዩኒቨርሲቲዎች ባቋቋማቸው ማህበራት አማካኝነት መንግስት የደሞዝ ጭማሪና የእርከን እድገት እንዲያደርግ በተደጋጋሚ ሲጠይቁ እንደነበር ይታወሳል። በትግራይ ክልል ከ45000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆነ የሰብአዊ እርዳታ መሰራጨቱ ተገለጸ። በትግራይ ክልል ችግር ውስጥ ለሚገኙ ዜጎች ከ45000 ሜትሪክ ቶን በላይ የምግብና ምግብ ነክ ያልሆነ የሰብአዊ እርዳታ እንዲሁም 839 ሜትሪክ ቶን በላይ መድኃኒት መሰራጨቱን የአደጋ ስጋትና ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት በክልሉ ችግር ውስጥ ለሚገኙ ዜጎች የሚከናወነው ያልተገደበ የሰብአዊ ድጋፍ አቅርቦት ተጠናክሮ ቀጥሏል።
በዚህ መሰረት ዳር 20 ቀን 2015 ዓመተ ምህረት በክልሉ በ1017 ተሽከርካሪዎች 4063 ሜትሪክ ቶን በላይ የሰባይ እርዳታ ምግብና አልሚ ምግቦች መሰራጨቱን ተናግሯል። በተጨማሪም በ25 ተሽከርካሪዎች 839.76 ሜትሪክ ቶን መድኃኒትና በ115 ተሽከርካሪዎች ከ4254 በላይ ሜትሪክ ቶን ምግብ ነክ ያልሆኑ ቃዎች ለተጎጂዎች መሰራጨቱን ጠቁመዋል። ከዚህ ባለፈም 413552 ሊትር ነዳጅ የጫኑ ተሽከርካሪዎች ወደ አካባቢው መላካቸው ነው ዳይሬክተሩ የተናገሩት። ከጥቅምት 20 ቀን 2015 ዓ.ም ተምረት እስከ ህዳር 20 ቀን 2015 ዓ.ም ተምረት ድረስ በሶስት ኮሪዶሮች በአፋር አባላ፣ በጎንደር ሽሬና በኮምቦልቻ ቆቦ አላማጣ በአጋራከላት የተሰማሩ ከባድ ተሽከርካሪዎች ብዛት 1168 መሆኑን አንስተዋል። በክልሉ ለተሰማሩ 16 አጋራከላት ለሚያከናውኑት የሰባይ አቅርቦት ስራ ማስጌጃ 148.7 ሚሊዮን ብር በላይ ጥሬ ገንዘብ ድጋፍ መደረጉን አቶ ደበበም ጠቁመዋል። የኢሚግሬሽንና ዜግነት አገልግሎት የኤሌክትሮኒክስ ፓስፖርት የፓስፖርት አገልግሎት ላይ ለመዋል የቅድመ ዝግጅት ስራዎች የተከናወኑ መሆኑን አስታወቀም። የፓስፖርት የቪዛና የወሳኝ ኩነት ምዝገባ አገልግሎትን የሚሰጠው ተቋሙ በአንድ ዓመት ተኩል ጊዜ ውስጥ በአገልግሎት ላይ ያለውን ፓስፖርት ወደ ኢፓስፖርት ለመቀየር እቅድ መያዙ የተገለጸ ሲሆን የፓስፖርት አይነት የራሱ የሆነ የተለየ መለያ ያለው በመሆኑ ለህገ ወጥ ወንጀሎች የመዋል እድሉ ዝቅተኛ ይሆናልም ተብሏል። የኤሌክትሮኒክስ ፓስፖርት በላዩ ላይ ቺፕስ ወይንም መረጃ የሚይዝ መሳሪያ ተገጥሞለት በውስጡ የግለሰቦችን መረጃ በተለያየ ሁኔታ የሚያስቀምጥ ለህገ ወጥ ስራዎች በተለይ ለፎርጅድ የማያጋልጥ መሆኑን ተገልጿል። ይህ አገልግሎት በስራ ላይ መዋሉ የአንድ ሀገር ፓስፖርት ደረጃ ከፍ የሚያደርግ እንደሆነና ከዚህ ቀደም በደንበኛው ፓስፖርት የባህር ቁጥር ተጠቅሞ የሚደረገው የፍተሻና ማረጋገጥ ስራን የሚቀይር በመሆኑ በኢሚግሬሽንና ዜግነት አገልግሎት የህትመትና ስርጭት ዋና ዳይሬክተር አቶ ሰለሞን ጌታቸው ለሪፖርተር ተናግረዋል። የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ታምሮ ገንበቶ በበኩላቸው በፎርጅድ ፓስፖርት እንዳይሰራ ለማድረግ የኤሌክትሮኒክስ ፓስፖርት ስራ ላይ ለመዋል ዝግጅት እየተደረገ ነው ብለዋል። እስካሁን ድረስ የኢትዮጵያ ፓስፖርት የሚታተመው በፈረንሳይ ሀገር መሆኑን የጠቆሙት አቶ ሰለሞን በበኩላቸው ይህ በጥብቅ ቁጥጥር የሚከወን በመሆኑ ጠንካራ ገጽታዎችን እየተላበሰ ነው ብለዋል። ከኢትዮጵያን ሪፖርተር የሰዓቱ ዜና አሁንም እንደቀጠለ ነው። ዲያስፖራው በሀገራዊ ምክክር የሚሳተፍበት መንገድ ይፈጠራል ሲሉ ፕሮፌሰር መስፍን አርአያ ተናገሩ። በተለይ በተለያዩ ሀገራት የሚገኘው የዲያስፖራ ማህበረሰብ በሀገራዊ ምክክር የሚሳተፍበት መንገድ ለመፍጠር ጥረት እየተደረገ መሆኑን የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ አስታውቀዋል። የሀገራዊ ምክክር ኮሚሽኑ ስራ አስፈጻሚ ሪፖርት ለህዝብ ተወካዮች ምክር ቤት አባላት ሱሉልታ በሚገኘው የአፍሪካ ልቀት ማዕከል አቅርበዋል። በወቅቱ ዲያስፖራው በምክክሩ ለማሳተፍ ከፈረንጆቹ 2023 ጀምሮ በኢንተርኔት አማራጭ እና የገጽ ለገጽ ግንኙነት ይደረጋልም ብለዋል። ኮሚሽኑም ከዳያስፖራው ጋር የሚኖረው ግንኙነት የሚከታተል ዳይሬክቶሬት አቋቁሞ ከሚመለከታቸው ተቋማት ጋር ስራ እያከናወነ መሆኑን ፕሮፌሰር መስፍን አርአያም ተናግረዋል። ከኢትዮጵያ ሪፖርተር የሰዓቱ ዜና የተከታተላችሁትን ይመስል ነበር። አኗር አባቢ ነበርኩ። መልካም ጊዜ።